ከስም በላይ ኑር። አንተ እንደገባ እንጂ ሰዎች እንደተረዱ አትኑር። ምክንያቱም ከአንተ በላይ ስለ አንተ የሚያውቅ የለምና። ጨውን 1000 ጊዜ ሱካር ብትለው ስሙን እንጂ ጣዕሙን መቀየር አትችልም። ከክፋት ስትርቅ ሰላምን ታበዛለህ። ቅንና መልካም ሰው ስትሆን ከጭንቀትና ከጸጸት ትድናለህ። አዋቂ እንጂ አላዋቂ አትሁን። እየሰራ ተመኝ። በሕይወት ሰዎችን ለመርዳት እንጂ ለመጉዳት አታስብ። ፍቅርና መልካምነት ከቃል ይልቅ መተግበርን ይፈልጋል። የውሸት ጓደኛና ጥላ አንድ ናቸው። ሁለቱም ፀሐይ እስካለ ድረስ ነው። የክፉ ሰዎች ልብ መልኩ ቡራቡሬ ነው። ምክንያቱም በብዙ ሰዎች እንባና ሐዘን የተሞላ ነውና። የያዝከው ነገር በቂ መስሎ ካልታየክ ድፍን ዓለምን ብትጨብጥ ሐዘንተኛ እንጂ ደስተኛ መሆን አትችልም። እናም ባለ ነገር ሁሌም ቢሆን ፈጣሪን እያመሰገንክ ኑር። እሱ ማስተዋልን፣ ጥበብን፣ ዕውቀትን ከፍቅር ጋር ይስጠን። ወዳችኋለሁ።